ዛሬ ምን እንደደረው የልብሽ ውበት ፊትሽ ላይ ይታያል ሁሌም እንደዛ ነሽ ይሄን ሰሞን በጣም ተጨነቂያለሁ ለምን እንደተጨነቅኩ ታውቂያለሽ ምክንያቱም ጥሩ ሰዎች ላይ መጥፎ ነገር ስለሚደርስ ባህል ነው ሁሌ ጊዜ ክፉ ነገር ጥሩ ሰዎች ላይ ነው የሚደርሰው አቴስ ሁሌም እንደዛ አይነት ቆንጆ ውሸቶች ነገርንሽ በደስታ እንደምኖር ንገረኝ ግን እንደምሞት አውቃለሁ የተቀማ ህይወት ዘወትር ከሰኞ እስከ ቅዳሜ ከምሽቱ 1 ሰዓት ላይ በቃ